አንዳንድ የህይወታችን ደካማ ፓርት ሰው እንዳያቃቸው ምን ፈልጋቸው አሉ አይደል አንዳንድ ነገሮቻችን ሰው ጨርሶ እንዳይሰማቸው እኛ ብቻ ምንናቃቸው በሚስጥር እነሱን ዛሬ ነካቸው አልጌታ እናንተ በግላችሁ ሞክራችሁ ተስፋ ቆርጣችሁ እኔ በቃ እንዲህ ነኝ ብላችሁ ጥግ በያዛችሁበት በዛ አቅጣጫ ላይ የእግዚአብሔር ጸጋ ዛሬ ያገኛችኋል የድካማችሁን ኃይል ሰብሮ በብርታቱ ያሻግራችኋል ከድካማችሁ በላይ የሚያኖር ብቃት ህይወታችሁ ላይ ይለቀቃል ምናልባት በእናንተ አቅም ሞክራችሁ አልተሳካ ሊሆን ይችላል የእግዚአብሔር ጸጋ ግን ዛሬ ኃይል አለ ጳውሎስ እንደዚህ አለ በጣም የምናፍርባቸውን ብልቶቻችንን አለ የበለጠ ክብር እንሰጣቸዋለን ዛሬ ልክ እንደዛ የተለየ ጸጋ የሚያስፈልገውን የድካማችሁን ኃይል እግዚአብሔር ዛሬ ይነካዋል በጣም አጠራርጌ ጌታ በረዳይ መጣን የእግዚአብሔርን ቃል አካፍላችኋለሁ በድካማችሁ ተመኩ በሚል ርዕስ ነው በድካማችሁ ምን በሉ ተመኩ በሚል ርዕስ አጭር የእግዚአብሔርን ቃል አካፍላችኋለሁ በድካም ስለመመካት በድካም ምን ስለማለት ስለመመካት ስናወራ ብዙ ሰው በብርታቱ ይመካል በአቅሙ ይመካል በችሎታው ይመካል ህይወቱ ላይ ባለው ነገር ይመካል ብዙ ሰው ሲመካካያችሁ የሚመካው ተምሮ ከሆነ በተማረው ትምህርት ገንዘብ ካለው በገንዘቡ ችሎታ ካለው በችሎታው ብዙ እሱ እጅ ላይ ባለ ነገር ሰው ምን ያደርጋል ይመካል መጽሐፍ ቅዱስ ግን በጣም ትኩረት የሚያደርገውና የሚሰብከን ነገር ባለን እንድንመካ ሳይሆን ያለንን ነገር በሙሉ ጥለን በእግዚአብሔር እንድንመካ ነው ስለዚህ ሰው መመካት ካለበት መመካት ያለበት በመን ሆኖ እጁ ላይ ባለ ነገር ሳይሆን በሌለው በድካማችን ምን እናረጋለን እንመካለን እስኪ ለመነሻ እንዲሆነኝ የትንቢተ አሞጽ መጽሐፍ ምዕራፍ 9 ከቁጥር 11 እስከ 12 ትንቢተ አሞጽ በዚያ ቀን የወደቀችው የዳዊት ድንኳን ስሙት በዚያን ቀን የወደቀችውን የማንን ድንኳን የዳዊትን ድንኳን እሺ አነሳለሁኝ የተናደውንም ቅጥሯን ደግሞ ቅጥሯን እጠግናታለሁ የተናደውን ቅጥሯን እጠግናለሁኝ የፈረሰውንም አድሰዋለሁ እሺ እንደ ቀድሞውም ዘመን ምን እላታለሁ እሰራታለሁ እሺ ይሄውም የኤዶምያስ ቅሬታ ስሙት የማን ቅሬታ የኤዶሚያስ ቅሬታ ስሜ የሚጠራባቸውን አዛብን ሁሉ ይወርሱ ዘንድ ነው ኦኬ የኤዶሚያስን ቅሬታ ስሜ የሚጠራባቸውን አዛብን ሁሉ ደግሞ ምን ያደርግ ነው ይወርስ ዘንድ ነው እሺ ይላል ይሄን የሚያደርግ እግዚአብሔር ኦኬ ይሄን የሚናገረው ማን ነው የሚያደርገው ራሱ እግዚአብሔር እንዲህ ይላል ምን ይላል የፈረሰችውን የዳዊትን ድንኳን አነሳታለሁ ቅሬታዋን ምንላታለሁ እሰራታለሁ ፍራሽዋን ሁሉ እጠግናለሁኝ የኤዶም ደግሞ ቅሬታዎች ምን ያደርጋሉ ለአህዛብ ሁሉ በረከት ሆነው ይነሳሉ ይላል እንግዲህ እግዚአብሔር በትንቢተ አሞጽ ላይ ሲናገር ይህንን ክፍል ሐዋርያ ሥራ ምዕራፍ 15 ላይ ተመሳሳይ ቃል ከአሞጽ ትንቢት ላይ ኮት ሲያደርጉ ታገኙታላችሁ እስኪ ዮሐን ማነው የሐዋርያት ሥራ መጽሐፍ ምዕራፍ 15 ላይ ይህንኑ ቃል እነ ያዕቆብ ሲናገሩት እናገኛለን እናንተ ሙሉን ሄዳችሁ አንብቡት አትፈልገው የዳዊትን ድንኳን የፈረሰችውን የማንን የዳዊትን ድንኳን ምን እላታለሁ ብሎ ነበር አነሳታለሁ ብሎ ነበር ደግሞ የኤዶም ቅሬታ ብሎ የኤዶማውያን ቅሬታዎች አህዛቦችን ምን እንደሚያደርጋቸው እንደሚያድን እንደሚመልስ ፍራሿን እንደሚጠግን ንሚናገረው ይሄ የዳዊት ድንኳን ከሌሎች ድንኳን ለምን ተለይቶ ነው እግዚአብሔር የዚህን ያክል ትኩረት የሰጠው የዳዊት ድንኳን ተብሎ የሚጠራው ድንኳን በብሉይ ኪዳን ሁላችንም የምናውቀው ታሪክ አለ ፍልስጤማውያን የእግዚአብሔርን ታቦት ማርከው የወሰዱበት ታሪክ ሁላችንም የምናውቀው ነው እና ይሄ ታቦት ተማርኮ በሄደበት ጊዜ አንድ ነገር አድርገው ነበር ዳጎን በሚባል ጣዖት አምልኮ ቤት ውስጥ ምን አድርገውት ነበረ
አብረው እንዲያድር የእግዚአብሔርን ታቦት ወስደው አቆመውት ነበር ያ በእግዚአብሔር ታቦት እንዲ ምንድነው ታቦቱ ከዳጎን ጋር እንዲቆም ቢደረግም የእግዚአብሔር ታቦት ግን በማግስቱ ያህዛብ የነሱን የፍልስጤማውያንን ምን አማልክታቸውን እንዳልነባዳ አርጎ ሰብሮ በፊት ለፊታቸው እንደ አመድ አድቆት ነበር የተበቃቸው እና ይሄ ነገር በጣም ከባድ ስለሆነ ከኛ ጋር አብሮ መሄድም የሚችል ስለአይደለ ይሄን ታቦት ምን እንበል ነው ያሉት እንመልስ ብለው ፍልስጤማውያን አስበው ነበር ፍልስጤማውያን ምንድነው ታቦቱን ከእግዚአብሔር ማደሪያ ድንኳን ወስደውት በጥንቃቄ ስሙኝ ታቦቱን ከማደሪያው ድንኳን ወስደውት ተማርኮ ያለ ታቦቱ የእስራኤል ሕዝብ እግዚአብሔርን ያመልክ ነበር በድንኳን ውስጥ ሃሎ ታቦቱ የለም ግን ድንኳኑ ነበር ቦታው ላይ እና ድንኳኑን ምን ያደርጉ ነበር በድንኳን ውስጥ እግዚአብሔርን ምን ይላሉ ያመልካሉ ታቦቱ ግን የለም ድንኳኑን ግን ድንኳን ያደረገው ታቦቱ ነው ታቦት የሌለው ድንኳን በሙሉ ቅል ነው ሃሎ ከእግዚአብሔር ዓለም መጥቶ በእጁ የተጻፈ ያ የኪዳኑ ታቦት መቅደስ ውስጥ ሲገባ ግን የእግዚአብሔር ህልውና ግሎሪ እዛ ቦታ ላይ ይገኛል እነዚህ ሰዎች ግን ቦታው ላይ ምን አላረጉ አልተጠቀሙበትም ወይም ደግሞ እያመለኩ ነው እግዚአብሔርን ግን የሚያመልኩት በምን አይነት ሁኔታ ነው ዋናው የታቦቱ መገኘት በሌለበት ሰፈር ያመልካሉ እና እነዚህ ፍልስጤማውያን አንድ ነገር ወሰኑ ምንድነው የወሰኑት ታቦቱን መመለስ ነበር ይሄንን ታቦቱን መመለስ ያስቡ ይሄንን ታቦት ለመመለስ ያደረጉት ነገር ምንድነው ኦዚያን የሚባል አንድ ሰው በአህያ ምንድነበር በበሬ ላይ ጭኖ ታቦቱን ወደ እስራኤል እንዲመለስ ለመርዳት ወይም ደግሞ ለመመለስ ያንን ሲያደርጉ ታገኛላችሁ ስሙ ማን ነው ሰውየው ኦዚያን ማን ነው ስሙ ኦኬ ኦዚያን ማለት ብርታት ማለት ነው ደግመዋለሁ ምን ማለት ነው እስኪ ብርታት በሉ ብርታት ወይም አቅም ወይም ደግሞ ጉልበት ማለት ነው ኦዚያን ማለት ይሄ ኦዚያን ልክ የኪዳኑ ታቦት በሰረገላ ተጭኖ ሲሄድ በበሬ ላይ እየተንገዳገደ በነበረበት ሰዓት ለማገዝ ምን ብሏል እጁን ሰንዝሮ ነበር ለማገዝ እጁን በሰነዘረበት በዛች ቅጽበት ግን ምን ሆኖ ሞተ ተሰብሮ ሞተ ያንን ስፍራ ቦታውን መጽሐፍ ቅዱሳችን አንድ ነገር ይላል ፋሬስ ኦዝ ተባለ ይላል ያ ቦታ ስሙ ፋሬስ ኦዝ ተብሎ ተጠራ ምንድነው የስሙ ትርጓሜ ጉልበትን መስበር ማለት ነው ምን ማድረግ ነው ጉልበትን መስበር ወይም ደግሞ ደካማ ማድረግ ብርቱ ነኝ ብሎ አቅም አለኝ ብሎ ችሎታ አለኝ ብሎ ለመደገፍ የወጣው አካል በስሙ በማንነቱ ራሱ ስሙ ትርጓሜ ምንድነው ብርታት ማለት ነው አቅም ማለት ነው ስለዚህ ኦዚያን የሚባለው ሰው የእግዚአብሔርን ታቦት ምን ሊያደርግ ሞክሮ ነበር ለማገዝና እንዳይወድቅ ለመደገፍ ሲሞክር ታቦቱ ሰበረው ሄሎ ታቦቱ በደንብ ስሙኝ በተመረጡ ካህናቶች እንጂ የሚገባው ብርቱ በሆኑ ሰዎች አይገባም ደግመዋል ታቦቱ ወደ ቦታው የሚገባው ወደ መቅደሱ የሚገባው ወደ ድንኳኑ የሚገባው እግዚአብሔር ታቦትን እንዲሸከሙ በመረጣቸው ደግመዋል በማን በመረጣቸው የመረጣቸው ምኖች ናቸው የካህናት ሰዎች ካህናት የሆኑ ሌዋውያን ዘር ያለባቸው ታቦቱን የመሸከም ምን አላቸው ኦቶሪቲው አላቸው ታቦቱ እነሱን አይቀስፍም ለምን እግዚአብሔር መርጧቸዋል ታቦት ተሸካሚ ናቸው አሁን ኦዚያን ግን ምን ላይ ነበረ ታቦቱን ያደረገው በሬ ደግሞ ምንድነው ትርጓሜው ብርታትን ችሎታን አቅምን ነው ስለዚህ በራሱ ብርታት በራሱ ጉልበት በራሱ ችሎታ ነበር ምን ለማድረግ የፈለገው የእግዚአብሔርን ታቦት ለመመለስ የፈለገው የእግዚአብሔር ታቦት ደግሞ ባንተ ችሎታ ሳይሆን ባንተ አቅምና ጉልበት ሳይሆን ምን መሆን አለበት ሰው ደካማ መሆን አለበት አልችልም ማለት አለበት የእግዚአብሔር ጸጋ በህይወቱ ላይ እንዲገለጥ የራሱን ብርታትና አቅም ከንቱ መሆኑን ማመን አለበት እኔ የምመካበት አንዳች ነገር ስለዚህ ይሄ ሰው ተቀስፎ ሲሞት ምሳሌው ምልክቱ አንድ ነገር ነው የእግዚአብሔር ብርቱ የሆነው አቅም ታቦቱ በሰው ብርታት ወደ ፈለገበት ምን አይልም አይሄድም ስለዚህ ምን መሆን አለበት እኔ እግዚአብሔር ባንተ ህይወት እንድሰለጥን ወይም ደግሞ ታቦቱን ወደ ነበረበት ስፍራ መመለስ ከፈለግ ደካማ መሆን አለብህ ነው ደካማ መሆን ስላልፈለገ ግን ቀስፎ ምን አረገው ገደለው ከዛ በኋላ ደካማነቱን ምን አረገለት አሳየው ማለት ነው ይሄ ከባድ ነገር ስለነበረ አንድ አቢዳራ የሚባል ሰው ግን ስሙ ማን ነው
على سمو ما نو سمو أبيدارا يس هي أبيدارا يمي بالوسو كإدوم يك الروتن يتبالة إدوم أويسون هلو جين يكزيابرن تابوت انديت ما يزن دالبت من ميارك يقباو يميك سونونا لتابوتو بتنقاك إلا ما يسيف لك ببرتاتو عدلم بقلبتو عدلم كاهنات يتزز اللاتيون مسواتي يا كرب أنت أني عدلهم أني بفيته مسواتن من عرقالهم أقربالو يالا مسواتي يا كرب يزوت متى تابوتو نا تابوتون السو بمينور بتمندر سوستوراكو يو يا يكيدان تابوت أوزيانن كسفالكو إهن سوغن الكسفو تنبيت الله بأموس مسافلة يتنقر تنبيت الله من أمي يفرساتيون يداويت دنقوان من عرقاتان أنا ساتال مكنياتهم يداويت دنقوان تابوت يملسيش دنقوان نيك يداويت دنقوان كبرن ودسرائيل يامتاش من دنج دنقوان نيك يا چن دنقوان من عرقاتان املساتال فراشوان من دقنا دقمي من الوالو اسهروا اللوان يداويت دنقوان فراش مسرات اللبت بلون برقيا إيه أبي دارا يمي بالسو تابوتون يتنكباك بيزو متو بزا أكبابي لاي بمندرو لاي سياس كمتو لسوست وير مسعف سينغرن بيتو اندالن برهونو أكبابي هلو تبارك هاليلويا سويو اللفام التارم التومم التسليم هجن التبكم يتلي يادرغو عنداش نگر يلم نگرگن عند نگر أرغوان تابوتون بتنكاك إيسوتان يا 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 سو تابوت جن بيتهم باركوا لتا زاري تابوت هاتشني يسوس بقى من سايون بقول بتسايون ودان تتملل سو دامو يا تابوت بيتني باركا نورهني باركا را آمين اسكي تابوتو بلوي هيوتين يباركوان من تابوتو تابوتو بأبي دارابي سيكمت داويت نقوسنا برنا سما أوزيانن عندك السفة سمتوال At the same dagmo, manen in the barraca. Avisa Avidara mi balon so dagmo in the barracosam. Si sama, yexiaber in tabot mamt at al pinyal. I'm better than cagism. Dawit, kahan idol. Men idol? Kahan idol. Negusno. He negus, Dawit, ye kenet hagel gilot, weim dagmo, tabot tesha kamedelem so you. Bevan netu, negusno unji, kahan idol. نگر گن یا بی دارم بیت اندبار رکسی سما این انتابوت مملس حلب پینجان یه تینیون یا تمارکو هیدو این پرو انتابوت لمملس ابی دارا من انداد رگات نتو ابی دارا بادر رگو اینت منگد مسواتی یا کربه داویت ودیت آمدتو ودسو تیون ودمت بالواتنارا بیت منگستو ودال لبت سفر ایزوت مدتا لك تابوتو سيمت فلسطيماويان ابروالو ادوماويان ابروالو هلو يا النبي دارا ابروالو يزا سفر يمندروس بمولو ابروال بمصحف قدساتين سناتنا بموسي هغ وست عند تزازاله يا موسي هغ احسابن ود اغزابر دنكوان اياكاتتم مغبات هايشلو የሙሴ ህግ አህዛብን ምን ያደርጋል በደጅ ነው የሚያደርገው እንጂ መቅደስ ውስጥ መግባት አይችልም አይሁዳዊ ብቻ ነው ወደ እግዚአብሔር ድንኳን መግባት የሚችለው ወደ ድንኳኑ ቀርቦ መገናኘት የሚችለው ካህኑም ሲገባ የሚገባው በአንድ ምክንያት ነው የእስራኤልን ህዝብ ወክሎ እንጂ አህዛብን ወክሎ አይገባ አሁን ግን በዚህ ቦታ ላይ ካህን አይደለም ታቦቱን ይዞት የመጣው ንጉስ ነው አርዘሞ ምንድነው نغوسنا نغوس دغمو تابوت تشكامي ايدلم كين لغزيابير يزوت متو انسو تابوت يليلو دنكوان اكو الله ميملكبت ودزا ود مقدسو كمغباتو بفيت داويت ازاو بيت منغستو است جبي لاي دنكوان سرالت لغزيابير مادر يادرغو دنكوان سرالت يا دنكوان اند موسي دنكوان اينت ايدلم يا موسي دنكوان قدسته قدوسان الله قدست الله يدهش ادبابا يالو يا موسي دنكوان اوكي اون بموسى دنكوان وست كاهنو بيتشا نو قدسه قدوسان يميغباو ود قدسه دغمو ميغبوت كاهناتوش بيتشا ناتشو اون جين يتسراو يا داويد دنكوان يا موسى اينت ايدلم اندنيا سوس كفل يلوم عند كفل بيتشا نيالو يا موسى دنكوان احساب ايغبام سيتوچ ايغبوم لبيتشا نمياسكمتو
አሁን ግን የተሰራው ድንኳን ውስጥ ላይ ቅድስተ ቅዱሳን የለውም የዳዊት ድንኳን ቅድስት የለውም የደጅ አደባባይ የለውም አንድ ነው ክፍሉ እዛ አንድ ክፍል ውስጥ ይዘውት የመጡትን ታቦት አስገቡት ያ ታቦት መቅደስ ውስጥ ወይም ደግሞ የዳዊት ድንኳን ውስጥ ሲገባ በዛችው ቅጽበት አይሁዳዊው ማብሮ ገብቷል አህዛቡ ማብሮ ገብቷል ሶስቱ ባንድ ላይ አንድ ቤት ውስጥ መኖር ጀመሩ አረ አሜን አሁን አንድ ቤት ውስጥ መኖር ሲጀምሩ አህዛብ ለብቻው የሚል የለም አይሁድ ለብቻው የሚል የለም ታቦቱ ለብቻው የሚል የለም ሁሉም ታቦቱ ባለበት ያመልኩ ጀመረ ያከብሩ ጀመረ መጻፍ ሲናገር በጻድቃን ድንኳን ግን የእልልታና የሆታ ድምጽ ያስተጋባል ይላል የማን ድንኳን የጻድቃን ድንኳን ዳዊት የሰራው ድንኳን ጊዜያዊ ነው ታቦቱ ወደ ነበረበት ቦታ እስከሚገባ ድረስ የተሰራ ነው ነገር ግን የሚለያይ የለም በቋንቋም ይለየ የለም በብሔርም ይለየ የለም በዘርም ይለየ የለም ታቦቱ ባለበት የዓለምስ ሁሉ ገብቶ ያመልካል የማረኩ ፍልስጤማውያንም ይገባሉ ኤዶማዊውም የቀረው ምን ያረጋል ቅሬታው ይገባል አብሮ ታቦቱ ጋር ምን ያደርጋል ያመልካል አረ አሜን ኦኬ አሁን በደምሱ ያዲስ ኪዳን ታቦቱ ኢየሱስ ነው እኛ ሁላችን ደግሞ በዘር በቋንቋ በብሔር በሃይማኖት ሳንለያይ በፈሰሰልን በአንዱ በበጉ በኢየሱስ ሁላችን ባንድ ላይ ከታቦቱ ጋራ እያመለክነው ነው ምን ይያነ ነው ያ አስቀድሞ አይቶ እግዚአብሔር የዳዊትን ድንኳን እፈልጋታለሁ አለ የሙሴን ድንኳን መልሼ ሰራታለሁ አይደለም ያለው ይሻራል አለ የሙሴ የዳዊትን ግን ደግሜ ሰራታለሁ አትፈርስም እሷ ትቆማለች ለምን አህዛብን ታካትታለች አይሁዳዊን ታካትታለች ታቦቱንም ታካትታለች የፈረሰችውን የዳዊትን ድንኳን ሃሌሉያ አሁን በሉኝ እስኪ የዳዊት ድንኳን ውስጥ ገብቻለሁ የት ነው የገባ ነው? ኦኬ የቃል ኪዳኑ ታቦት በጽዮን ተራራ ዳዊት ወደ ጽዮን ተራራ ይዞት ሲመጣ በሙሴ የሙሴ ድንኳን ግን በዛ ሰዓት ምንም ያረጉ ገባኦን በሚባል ቦታ ላይ የሚያመልኩ ሰዎች ነበሩ ገባኦን በሚትባለው በዛ ሰፈር የታቦት የሌለው ድንኳን ኖሮ ኢየሱስ ማነው ዳዊት ግን አንድ ታቦቱን ብቻ ይዞት መጣ ያ ታቦት አንድ ነገር ነው ያለው ያኛው ድንኳን ታቦት ከሌለው ለካ ከንቱ ነው ለካታቦቱ ነው ድንኳኑን የተለየ ያደረገው ዳዊት ደግሞ ልቡ ላይ ይጮህ የነበረው ድንኳኑ ነው አይደለም ድንኳኑ አለ ግን እሱ አይደለም እግዚአብሔር ውጭ አድሮብኛል አለ ለኔ የከበረው ማንነት የትኛው ነው ታቦቱ ነው ታቦቱ ምን ማለት አለበት መመለስ አለበት ጽዮን ተራራ ላይ ልክ ሲያመጣው ይሄ የእግዚአብሔር ደስታ በሐሴት ምን ማድረግ ጀመረ መቅለድ ጀመረ ልክ ታቦቱ ሲመጣ ንግስናውን ረሳው ሰውየው ንጉስ ነው ግን ረሳው ማበር ጀመረ ማምለክ ጀመረ ይጨፍር ጀመረ ግቢው ላይ ይገለባበት ይከረበት ጀመረ ሚስቱ አይታ አቤት መቅለል አቤት መቅለል ማለት ጀመረ አንተ ንጉስ አይደለ እንዴት ነው የሚያደርግ በሰው ፊት አይደለም አሁን ያለውት በሰው ፊት አይደለም እኔን በዚህ ሁሉ ስም ፊት ያነገሰ አስቀድሞ ያየና የጠራኝ የኪዳኑ ታቦት ይሆናና አምላክ የፊት ምን ላለዋል እኛ ምን ዘምረው ሚልኮል በትነቀይ ምናምን ብለንም ምን ያንን ያመጣው ወደ እግዚአብሔር ታቦት የመለሰው ልቡ ነበር ዳዊት ልቡ ለእግዚአብሔር ታቦት ምን ያረገ ነበር የቀና ነበር ኦዚያን ግን ልቡ በእግዚአብሔር የቀና ሳይሆን በችሎታ የሚታመን ሰው ዳዊት በድካሙ የሚመካ ሰው ነው ከራሱ በሆነ ነገር አይደለም ምንድነው እግዚአብሔርን ምንም ያረገው ደስም ያሰኘው ኦኬ ደስም ያሰኘው የኔ ችሎታ አይደለም የኔ አቅም አይደለም የሚፈሰው ምንድነው ደም ነው ብሎ ያባበደ ይዞት መጣ ኦኬ እኛ ደግሞ ልክ ኦዚያንን ስናየው ኦዚያን ምንድን ነበር ያደረገው አቅም ነበረ ችሎታ ነበረ የእግዚአብሔርን ታቦት በራሱ ምን ለማድረግ ሞክሯል መመለስ ሞክሯል የእግዚአብሔርን ታቦት በራሳችን ጥረት በራሳችን ጉልበት መሞከር መሰበርን ያመጣል ኦዚያን ልክ ሲቀሰፍ እዛች ቦታ ላይ የተከናወነው ኃይልን ምን ማድረግ መስበር የሚል ትርጓሜ ነው ያመጣው ኃይላችን ድካም ምን ጉልበታችን ሲሰበር ኃይሉ በእኛ መገለጥ ይጀምራል እደግመዋለሁ ኃይላችን ምን ሲል ሲሰበር ኦኬ ዘሁልቁ መጽሐፍ እስኪ ቶሎ ታነብልናል አቤላ ዘሁልቁ መጽሐፍ ምዕራፍ 19 ቁጥር 2 እግዚአብሔር ያዘዘው የሕጉ ትእዛዝ ይሄ ነው
እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው ምንድን ነው መልካሚቱን መልካሚቱን ነውርም የሌለባትን ነውር ደግሞ የሌለባትን ቀንበርም ያልተጨነባትን ቀንበርም ያልተጨነባትን ቀይ ጊደር ያምጡል ዘንድ ቆይ ምን አይነት ቀይ ጊደር ምን አይነት ናት ቀንበር የሌለባት ቀንበር የምትሸከም አይደለም ቀንበር የሌለባት ቀይ ጊደር ያመጡል ዘንድ እሺ ለእስራኤል ልጆች ንገራቸው ኦኬ ለእስራኤል ልጆች ንገራቸው እርሷንም ለካህኑ ለአላዛር እህ ሰጣለች ትሰጣለች ቁጥር 11 ናም በመል እዛው ምራፍ 19 ቁጥር 11 ናም የሞተውን ሰው በድን የሚነካ የሞተውን ሰው በድን የሚነካ ሰባት ቀን ቅዱስ ይሆናል ምን ይሆናል ቅዱስ ይሆናል ኦኬ የሞተን ነገር ሬሳን የሚነካ ሰው ለስንት ቀን ነው እርኩስ የሚሆነው ለሰባት ቀን ምን ይሆናል እርኩስ ይሆናል የሞተን ነገር መንካት ሰባት ቀን ከሰፈር ውጪ ሰው እንዲቀመጥ ያደርጋል ምንን የሚነካ ሬሳን ወይም ደግሞ የሞተን ነገር የሚነካ ለሰባት ቀን ምን ያደርጋል ኦኬ እሺ ይሄንኑ ቁጥር 2 እንድገምልን ቀይ ጊደር እመትሎ አንድ ገማት እግዚአብሔርም ያዘዘው ስሙት እግዚአብሔርም ያዘዘው የሕጉ ትእዛዝ ምንድነው ይሄ ነው እሺ መልካሚቱን ነውርም የሌለባትን ኦኬ ነውርም የሌለባትን ቀንበርም ያልተጫነባትን ቀንበርም ደግሞ ያልተጫነባትን ቀይዋን ጊደር ያመጡልህ ዘንድ እስራኤል ልጆች ንገራቸው ኦኬ እቺ ቀይዋ ጊደር የሞተን ሰው ምንም ታርግ ነው ሬሳን ነክቶ የረከሰን ሰው ወይም ደግሞ የሞታ ገልግሎት ህይወቱን ያጠፋውን ሰው የምትበይ የምትታደግ ቀይ ጊደር የምትባላለች እቺ ቀይዋ ጊደር ቤተ መቅደስ መስዋዕት ሆና የምትቀርብናት ዩም ኪፑር ላይ ይሄ መስዋዕት ሆና የምትቀርበው ቀይዋ ጊደር ሊመጣ ያለው የክርስቶስ ኢየሱስ ምሳሌ ናት የሚመጣው የአዲስ ኪዳን ጥላ የሚመጣው የክርስቶስ ሥራ ጥላ ሆና የኢየሱስ ክርስቶስ ደም ቀንበር የሌለበት እኔ ቀንበሬ ምንድን ነበር ነው ያለውን ኢየሱስ ቀሊል ነው ልዝም ነው ኦኬ ሙሴ ደግሞ የሰጠን ህግ አለ ምን የሚል ሬሳ እንኳን እንደዚህ ከነካ ሰባት ቀን ከሰፈር ውጪ ይሆናል ማለትም አገልግሎቱ የሙሴ ህግ ምን አይነት ነው አገልግሎቱ የሞት አገልግሎቱ የኩነኔ አገልግሎት ነው አገልግሎቱ ሰዎችን የሚያጸድቅ አገልግሎት አይደለም ሰዎችን ምንም ያደርግ ነው አገልግሎቱ የሚያደክም ነው የሚሰብር ነው የሚገድል ነው የሚቀስፍ ነው የሚያድን አገልግሎት የለውም የሙሴ ህግ ውስጥ ሬሳ እንኳን ቢነካ ምን ይሆናል ከሰፈር ውጪ ይቀመጣል ይሄ ብቻ አይደለም ለምሳሌ አንዲት ሴት ደም የሚፈሳት ከሆነ እስክትነጻ ድረስ ሰባት ቀን ከሰፈር ውጪ ምን ትላለች ትቀመጣለች ያንን ሰባት ቀን እስክትነጻ ድረስ ካልነጻች ደግሞ እድሜ ዘመኗን ትቀውያለች 12 ዓመት ደም ይፈሳት የነበረች ሴት ትዚላቸዋል ከሰፈር ውጪ ነው ተደረገች ምክንያቱ ደግሞ ከሰፈር ውጪ ያደረጋት የሙሴ ህግ ነው የሙሴ ህግ ሰዎች በእግዚአብሔር ፊት ተቀባይነት እንዳያገኙ ሰዎች በእግዚአብሔር ፊት ብርቱ ሆነው ምን እንዳይሉ እንዳይቆሙ ሰዎች በእግዚአብሔር ፊት በችሎታቸው እንዳይመኩ ምንም ያደርግ ነው አፍን የሚያዘጋ አቅምን ሁሉ የሚሰብር ብርቱ ነኝ የሚለውን ደካማ የሚያደርግ ነው ሃሌሉያ ሮሜ ምዕራፍ 3 ቁጥር 19 ላይ በግልጽ ምን ይለናል የሙሴ ህግ አፍ ሁሉ ይዘጋ ዘንድ ምላስም ሁሉም ጥጥልሰን ጉልበት ሁሉ ዓለም በሙሉ ከእግዚአብሔር ፍርድ በታች መሆኑን ይናገር ዘንድ የሙሴ ህግ ምን ያረጋል ይናገራል ሲናገር ግን ዓላማው ምንድነው አፈን ሁሉ ምን ማረግ መዝጋት ሃሌሉያ የሙሴ ህግ ዓላማው ምንድነው እስኪ መዝጋት በሉ መዝጋት ማለት ማንም ሰው እግዚአብሔር ፊት መጥቶ ሃሌሉያ ጌታዊ እኔ እንዲህ ነኝ ማለት አይችልም በብርታቱ መመካት አይችልም በአቅሙ መመካት አይችልም በጸሎቱ መመካት አይችልም እሱ ህይወት ላይ በተገለጠው ነገር መመካት አይችልም የሙሴ ጓነኛ ዓላማው ሰውን ሁሉ ምን ማድረግ ነው አፍን ማዘጋት ጉልበቱን ማሳጣት አቅሙን መሰባበር ደካማነ አዳኝ ያስፈልጋል ቀይዋ ጊደር ታስፈልጋለች መሲሁ ኢየሱስ ያስፈልጋል በራስ እንዳትታመን ደካማነ እመን የሚል ቋንቋ ነው ያለው የሚል ቋንቋ ነው ያለው ታቦቱን የምታገኙት ብርቶች አይደሉም ታቦቱን የሚያገኙት ደካሞች ናቸው አጃላ ባራዲያ የእግዚአብሔርን ክብር የእግዚአብሔርን ኃይል የእግዚአብሔርን ጸጋ የእግዚአብሔርን ብቃት በሕይወታቸው የሚለማመዱ ሰዎች ብርቶች ሳይሆኑ ደካሞች ናቸው
دكاموش مالت براساتشو يمي دقفو بتراتاتشو يمي مكو بسالوتاتشو يمي تامنو السوبنة سويوات بميادر قونقر يمي تامنو سواج يكشابرن هاي الهيواتاتشو لأي لمامدان آمين عوني إنن سنناي يا أيوة جدر علامة يا موسى أجل جلوت إنس سام بينكا يا موت نجر بينكا كسفرتي يا درجا لما سال يسوس عند جزء يا موت ريسا يزوليك أبروسي هدو أي ناتيو يالك كسج ببزو يالك كسج أيتو أزن اللاتنا من هذا الرجال ميلان هدو نكاو من هذا الرجال أهون سمو إنسسا يمينا يموتان ريسا يمينا كاسو مني هنا سوات كان يركسان السودق مهيدو أنت قبز منبر تنسا لك يسوس سينا كاو مركز نبربت نبربت بهقو كونا مركز علب السوقن هاليلويا أزنو الله تال سيتيواننا يموسي قبسو لاي دكامان ميارقو ايدلم كموسي قباليس أقانو يمت أواهون برتوي هونون لدى كاموش من الميهون أكمل الميهونون أنت قبس منبل تنسى لو ريسا واسكرين وديو منال تنسى جنك كوهقو منيلا يمينة كاسو كسفروشي يكامت بلون نبر أهون جن يمت أو نكتو مياس نساون أرى هاليلويا أوكي عندك ألنا جنيال لم تألبت سو يجوها ميدا لبت بسفروس نورمالو نو مهيدا يشلم لمت امن نيال مهيدا لبت لمت امن نيال قال هيدا لمت يالبت سو ليلون سينكا لمت يتلالفان كبار بشتا يتلالف نبر سلازي سو ياو لمت امن قال كلهم سو يششوان عند لمت امجن يسوس يستمر بتراراو لاي قچ بلو قومو سيستمر سما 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 نا كتراراو لاي سيورد يسوس كا يروت هيدو جيتا هو يانا بتود للتانس أي تشيل على لهن؟ ندت تجاي نجري على أرلم يا أكفى الناسس هو دالون منبل نزع لمن كأي واقع در نواس؟ هلو لدك كاموش نصي متى ولا برتوا شيء دل؟ أكم لا لا شوار لمي متى أكم لا ريل لا شون بدك كاموش تمكا هاي لون تايوال؟ ميتاوي على بتود من ترجل؟ كازي لتانس عن من البعد بتود فقعد بيهون كرار راه اللي تسألوتو إف علوستو من البعد كودركنو أوكي عند عند يهوداوي كو أنت نقري عنه عند تتقعي نبر مالتي نبر أبن إيه هكنا يهوداوي بيشاي دل كسما يورد يكشابر حيل سلنب أكفنا داسة سونا مينا لمن داسة سي مسلان ايو اندات نكوت يمي بال سونو اندات تدقوت يمي بال سونو بسوزن دخامي تايينو بسوزن شكري تقلتنو روك البركات من بلو ششوت يمي بالون سو يسوس اندو مانت نانانا كليلو يلوك اجمج ان يسفلغان ليلون هيدنا تاتبيلوان هيدنا راسن لكانا سايلون إيهن يوغن ياسفلغان لمت عرالة يتلال فيلا كالزيبو على موتني لا يتلال ف اني ينكوه كأنال موت وداني سايوان هيوت ودانت لمن دكامانو سويو أكمي اللوما سويو سويو ياسفلغو ليلا كالسوبالا يونا هايلنو عندون دو تشاچن برم مسوم يكشابرن هايل من اللما مدو براسا چن ندقفان بس ألو تاچن ندقفان أكما چنن الموكروالن نو أيوا قدر بچا أرسمو تابوتو بني لين دي شرام يارغو ينيس أمس ألو تي سايخوان يكشابرس أقابيو تي أرى آمين بكشابر في ستمتا قيدا اني كو يالان ته نمي بانو برتونا نيارلم يالان ته كالكو بتبرتا برسو أكم بينور بسو بتصلي بسو بتاجلجل بسو يا لانتا يا لمان يا لمان يا استيهون زيون بلو جيت هوي بلو يا لانتا مني مني بانتاجن برتوني أي قديلا مسكي عندي نرجمو جيت هوي يا لانتا مني مني عندي نسلسو أوكي جيت هوي يا لانتا مني مني براسي مني مدرك الشلم يا لانتا مني مدرك من عندنا
ጌታ ኢየሱስ ራሱ መጥቶ ምን አለመሰለ እናንተ ብርቱ ጀግና ሃሌሉያ ሂዱ ሲግ ታሸንፋላችሁ አይደለም ያለው ያለኔ ምንም ልታደርጉ ያለማን አልሰማም ያለማን ዛሬ ምን ይሆን ያደከመን ዛሬ ምን ይሆን አቅም ያሳጣችሁ በህይወታችሁ ላይ ዛሬ ምን ይሆን ተስፋ ያስቆረጣችሁ ነገር እሱ ለእግዚአብሔር አሰራር ይመቸዋል እናንተን ያደከማችሁ ነገር ለእግዚአብሔር አሰራር ምን ያደርጋል ያመቸዋል ምክንያቱም ኃይሉን በዛ ድካማችሁ ላይ ገልጦ በኃይል ይገልጠውና በአቅም ይገልጠውና ሰርቶ ማሳያ ያደርጋል ሄሎ ሁለት ሰዎች ወደ እግዚአብሔር ቤተ መቅደስ ሄዱ ይላል ኢየሱስ ምሳሌ ሲሰጥ እና መተው ድረታቸውን መድቃት ጀመሩ አንደኛው እየደቃ ነው አንደኛው ደግሞ ወይል እንግዲህ ጌታ ሆይ ታቃለ በሳምንት ሁለቴ ጸልያ ግን ሲጀምር ስቲል ያስገርመኛል ዞር ብሎ አይቶ እግዚአብሔር ሆይ አለ እንደዚህ ቀራጭ ስላላደረከኝ ምን ልሃለሁ አመሰግና እንዴትኛው ገና ሲጀምር ራሱን ከማን ጋር ለክቶ ነው ከቀራጭ ጋር አስተያይቶ እንደዚህ ስላላደረከኝ አመሰግና ሁለቴ በሳምንት ጸልያለሁ መባ ከጥቁር አዝሙድ ከምናምን ከከሙን ላይ ከፍላለሁ አም ስፔሻል አለ ያኛው ደግሞ መጣና ጌታ ሆይ ታቃለህ እኔን ቀራጩን እኔን ኃጢያተኛውን እኔን ደካማውን መንበሬ እርዳኛል ኢየሱስ እኔ ደካማ ነኝ አለው አለ ጸድቆ ተመለሰ ያኛውስ በሳምንት ሁለቴ ሪፖርት አድርጎ ነው የሄደው በእግዚአብሔር ፊት ስንሰበሰብ ምን ኤቭሪዴ ጉባኤ አለ እንመጣለን በየጉባኤው ስንመጣ ስንካፈል ምንድነው የምንካፈለው የሆነ ነገር ነው ኖ የእግዚአብሔር ጸጋ በእኛ እንዲሰራ ሄሎ የእግዚአብሔር አቅም በህይወታችን እንዲገለጥ ድካምህን ነው ይዘመምጣት ያለብ አንዳንድ ሰው ነው እንደዚህ ሆነ ቸርች መሄድ የለብም ይላል እንደሱ ሆነና ደካማ ሆነ አቅም የሌለው ሆነ ተራ ሰው ሆነና ስትመጣ ነው ኃይል የምታገኘው የደካሞች አምላክ ነው ኢየሱስ ለበሽተኞች እንጂ ለባለመድኃኒቶች ኢየሱስ ምን አላለ አልመጣ እስኪ ሁለተኛ ቆሮንቶስ ምዕራፍ 12 ምዕራፍ 12 አገኛችሁት ካንድ ጀመር ጥምክት የሚያስፈልግ ነው ጥምክት የሚያስፈልግ ነው የማያስፈልግ ነው አይጠቅምም ነገር ግን እሺ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ራእይና መገለጥ ምን እላለሁ እመጣለሁ ኦኬ ጥምክት ምን የሚል ነው የሚያስፈልግ ነው ግን ምን አይልም አይጠቅምም ነገር ግን ከጌታ ወዳለው ራእይና መገለጥ ምን እላለሁ እመጣለሁ እሺ ሰውን በክርስቶስ አውቃለሁ ሰውን በምን አውቃለሁ በራሴ በአቅሜ በችሎታዬ ሳይሆን ሰውን በክርስቶስ ምን እላለሁ አውቃለሁ እሺ በስጋ እንደሆነ አላውቅም በስጋ እንደሆነ ግን ምን አለልም አላውቅም እሺ ወይም ከስጋ ውጪ እንደሆነ አላውቅም ወይም ከስጋ ውጪ እንደሆነ አላውቅም እሺ እግዚአብሔር ያውቃል እግዚአብሔር ግን ያውቃል እንዲህ ያለ ሰው ከ14 ዓመት በፊት እስከ 3ኛ ሰማይ ድረስ ተነጠቀ ኦኬ እስከ 3ኛ ሰማይ ድረስ ምን አደረገ ተነጠቀ እሺ እንዲህ ያለውን ሰው ምን ልለዋለሁ አውቀዋለሁ እሺ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም በስጋ ይሁን በመንፈስ ይሁን አላውቅም እሺ እግዚአብሔር ያውቃል እግዚአብሔር ግን ምን ይለዋል ያውቃል እሺ ወደ ገነት ተነጠቀ ሰውም ሊናገረው ምንም አይለው የማይገባውን የማይነገረውን ቃል ሰማ የማይነገረውን ወይም ሰው ሊናገረው የማይችለውን ቃል ሰማ እሺ እንደዚህ ስላለው እመካለሁ እንደዚህ በዚህኛው ሰውዬ ምን እላለሁ እመካለሁ ምን አይነት ነው ሰውዬው በስጋው አይደለም ወይ በመንፈስ አይደለም በራሱ ጥረት አይደለም የሚመካው በጌታ ወዳለው ራእይ በጌታ ወዳለው መገለጥ ተጠግቼ እመካለሁ ትምክትም ያስፈልግ ከሆነ የምመካው በራሴ አይደለም የምመካው በማን ነው በጌታ ስላለኝ ነገር ነው የዛሬ 14 ዓመት በፊት በመንፈስ በስጋ ይሁን አላቅም እንጂ አንድ ሰው ወደ ገነት ሄዷል ወደ ገነት የሄደውን ሰውዬ ሳየው በክርስቶስ ነው በምንድነው ሰውዬው በምንድነው ያለው በክርስቶስ በስጋው አይደለም የሄደው በራሱ ጥረት አይደለም የሄደው ህግን ፈጽሞ አይደለም የሄደው በክርስቶስ ግን አንድ ሰው ወደ ገነት ሄዷል ስለዚህ ሰውዬ መካን ነው
በየትኛው በምን ስላለው ሰውስ የማይሰማውን ስለሰማ ሳይሆን በክርስቶስ ወዳለው ሰው ወደዛ ምን ላለሁኝ አለ እመካለሁ እሺ ስለራሴ ግን ስለማን ግን ስለራሴ ግን ከድካሜ በቀር ከምኔ አልሰማውም ስለራሴ ግን ከምኔ በቀር ከድካሜ ከድካሜ በቀር አልመካ ኦኬ ስለራሱም ይመካው በምን ነው ስጀምር ምን እንደ ያልኩት በድካማችን ምን ማድረግ ኦኬ ከድካሜ በቀር ምንም ምለው ነገር የለኝም የምመካበት የማወራው ነገር የለኝም ከተመካው ስለራሴ የምመካበት አንድ ነገር ቢኖረኝ ደካማ መሆኔን ብቻ ከድካሜ በቀር የምመካበት የለኝም እሺ ለመካ በወድስ ሞኝ አልሆንም ማለት መመካት ቢያስፈልገኝ ሞኝ አልሆንም በምን እንደምመካ ቀዋለው ነው ለመካቦድስ ሞኝ አልሆንም እሺ እውነትን እላለሁ ነገር ግን ማንንም ከሚያይ ከእኔ ከሚሰማኝ የምበልጥ አድርጎ እንዳይቆጥረኝ ምን ቢያለው ትቻለሁ ይሄ በጣም ከባድ ነው ስለራሴ ብጠይቁኝ በድካሜ ነው መመካው መመካት ቢያስፈልግ ግን አንድም ያስመካ ነገር አለ በክርስቶስ ሆኜ ገነቴ እጄ ሰው የማይሰማውን ምን ብያለሁ ሰምቻለሁ ግን ደግሞ ይሄንን መጥቼ ግርማቸዋል ወይኔ ገነት በሩ ላይ ያየው ተወርቅ ምናምን ይያልኩኝ ምን ነበር የሆነ ቋንቋ ይያልኩኝ ባወራ ሰው የሚሰማኝና የሚያየኝ አለ ከሱ የምበልጥ አርጎ እንዳያስበኝ ትቻለሁ እኔ ገባሁበት ልትገቡ አትችሉ እኔ ያየሁትን ልታዩ እንደሚሉን አይደለም ይሄ ሰውዬ የተሻልኩ አርገ ካንተ እንዳታስበኝ የገባሁበትን ዓለም ራሱ አልነግርህም እንደዚህ መመካት ቢያስፈልግ በሱ ሰውዬ ነው መመከው በክርስቶስ ሆኖ ሽቁ ብሎ የገባ ሰውዬ እሱንም ቢሆን ግን ገብቶ ያየውንና የሰማውን አልነግረም ለምን ቁጭ ብለ ወይኔ ታድሎ ከኔ ይበልጣል ይያልክ ከሱ የምበልጥ ወይም የምሻል አርጎ ምን እንዳይለኝ እንዳያስበኝ ያንሳው ትጫዋል ነው አልነግረም እሱ ቆይ ንገረኝ እንትን ገነት በር ላይ ማንንም ያስገባው በትለው አልነግረም ምን አይነት ቋንቋ ነው የሰማው አልነግረም የምበልጥ አርገ እንዳታስብ እሱኮ ማንም የማይገባበት የገባ ሜጀር ዋን ነው እንዳትል ታንተ የምሻል አርገ እኔን እንዳታስበኝ ቆየት ብለን እንደ ጣዖት ልብ ላይ እንዳትሾመኝ አንድ ነው መግቢያችን ሰውን በክርስቶስ አቀዋለሁ በራሱ አላቀው በምመካበት ነገር አላቀው ማቀው በምንድን ነው በክርስቶስ ነገሩ ታጠገባቸው ያለውን አንተንም ማቀበሉት በክርስቶስ ብቻ ነው በእድሜ አላቀህም በሽራ አላቀህም በእውቀት አላቀህም በችሎታ አላቀህም በክርስቶስ ግን አውቀሃል ነው ሃሌሉያ በክርስቶስ ሳይበሉት ቁርጥ እንደኔ ነበሩት አይ ድገሙ ቆይ በክርስቶስ ሳይ የምነቅፍብ ነገር የለም አንተም እንደኔ ነህ እኔም እንዳንተ ነኝ በማን ከተያየ አየ ሰውን በምን አውቃል ነው የሚያይ ሰው የሚሰማኝ ሰው ግን ከሱ የምበልጥ አርጎ ምን እንዳይለኝ እንዳይቆጥረኝ የገባውበት ዓለም እንዳያስገርመው አረ ይሄ ሰውዬ እስቲ በየጣዋቱ እየመጣ ወይ ማታ እየደወለ እሺ ማን ኦፍ ጋድ ምን አየ ዛሬ እንዳይለኝ እኔ ላይ ጥገኛ እንዳይሆን እስቲ ምን ይታያል በልብኝ እንዳይለኝ ከኔ ይሻላል እሱ ይገባል ብለ እንዳቆጥረኝ ምን ብየዋለሁ ትቼዋለሁ አሽ እንቀጥል እስቲ ስለዚህም በመገለጥ ታላቅነት እንዳልታበይ ሻካ ተከስ በምን በመገለጥ ምን ታላቅነት ስለዚህ የገባበት ዓለም ከፍ ያለ እንደሆነ ግልጽ ነው በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እሱም የሚጎስመኝ የሰይጣን መልእክተኛ የእግዚአብሔር አይደለም የሰይጣን መልእክተኛ ተሰጠኝ ኦኬ የስጋዬ ምንድነው መውጊያ ነው እሱ
የስጋየ መውጊያ የሰይጣን ደግሞ ምንድነው? መልክተኛ የሚጎስመኝ ምን አለኝ? ተሰጠኝ። አሁን በጥንቃቄ እንድትሰሙ ይፈልጋል። ፖል የስጋየ መውጊያ ነው የሚለው መልክተኛው ግን የማን ነው? አሁን አንዳንድ ሰው እግዚአብሔር እኮ እንዳይታበይ ብሎ ነው እንደዚህ ስጋውን የሚወጋ በሽታ የሰጠው ምናምን ይላል። አይደለም፣ በሽታ አይደለም። አክቹአሊ የስጋየ መውጊያ የሚለው ኢየሱስ ያድናል ብሎ በገባበት ከተማ ላይ የመጀመሪያ ኪዩብስቶን የሚነዝሩበት ፈንክተው የሚያገለግሉት ሰዎች የሰይጣን መልክተኞች አልሰማሁም? የምን የሰይጣን መልክተኞች? ደግሞ መንፈሱን መንካት አይችሉም፣ ነፍሱን መንካት አይችሉም። የሚነኩት ምን ነው? ስጋውን ነው የሚቀጠቅጡት። ይቀጠቅጡታል። የሆነ ከተማ ላይማ ሞቷል ብለው ቼክ አድርገው አይ በቃ ሞቷል ብለው ጥለውት ሲሄዱ ተነስቶ ወደ ኢየሩሳሌም ገባ ሰውየው። የስጋዬ ምንድን ነው አለ መውጊያ ነው። ግን መልክተኛው የማን ነው? ሰይጣን እየመጣ ውስጡ ያለውን ክርስቶስን ለማፈን ውስጡ ያለውን የወንጌል ኃይል ለማፈን ለማስቆም ሰይጣን ምን ያደርገው ነበር? ይወጋዋል፣ ወይም ይቀጠቅጠዋል፣ ይመታዋል። በምን እንዳልታበይ ነው አለ? በመገለጥ ታላቅነት እንዳልታበይ። ማለትም እኔ የገባሁበት ማንሽም ልገቢያችም እያልኩ እንዳልጎርር ሰይጣን ይመጣና አለ ሹ ሲሰጠኝ እግዚአብሔር ዝም ነው የሚለው። በጥንቅቅ አንተ ልጄ እዚህ ሶስተኛ ሰማይ መጥቶ ሰው የማይሰማውን የሰማውን ነካኸው በጥፍ ትቀሰፋለህ እንዳይል እግዚአብሔር ዝም አለው። ሲቀጠቀጥ ዝም ይላል እግዚአብሔር። ሄሎ በመገለጥ ታላቅነት ምን እንዳለን እንዳልታበይ የገባውበት ዓለም ከሁሉ ይሻላል አም ስፔሻል እንዳልል ይመጣና ሰይጣን ወስዶ ሽው ሲያረገኝ ጧ እላለሁ ስጋ ይመታል። አዝናለዋል። ያን ጊዜ ወደ እግዚአብሔር ምን እንዳረገ ይሁት ጳውሎስ ይሄውም እንዳልታበይ ነው እንዳልታበይ። ስለዚህም ነገር ከኔ ምን እንዲል 3 ጊዜ ጌታን ለመንኩ። ጌታን ምን አልኩት? ኦኬ ስንቴ ነው ለመነው? 3 ጊዜ ለመንኩት። እሺ እርሱም ጸጋዬ ይበቃሃል። ምን ጸጋዬ? ኦኬ ኦ ሰይጣን ወጋ። ሃሌሉያ። ዛሬ አንገቱን ሰብረዋለሁ አይደለም ያለው? ምን ይበቃሃል? የሚቀጠቅጡ አይነሱም ማለት። 3 ጊዜ ጸልዩዋል ማለት መጀመሪያ አልተመለሰም፣ ሁለተኛ ደግሞ አልተመለሰም፣ 3ኛውም ላይ አንድ ነገር ነገረው። ፖል አለው ምን ሆነ ነው ይነሱ ይያልክ እነሱ ላይ ትኩረት የምታደርገው? ከነሱ ውጣ አለ። ከነሱ ውጣና ባንተ ህይወት ላይ ያለውን የእግዚአብሔር ዓላማ ያዘው። እነሱ እንዲነሱ መጠየቅን ተወውና የኔን ጸጋ መታመን ጀምር። ጸጋዬ ምን ይልሃል? ስለዚህ አሁን ከድንጋዩ በላይ የሚያኖር ጸጋ ባንተ ውስጥ አለኝ። እነሱ ይቀጥቅጡህ እንጂ አልፈ መሄድ የምችልበት ጸጋ ባንተ ውስጥ አለኝ። ጸጋዬ ምን ይልሃል? ይበቃሃል። እሺ ኃይሌ በምን በድካም ኃይሌ በምን በድካም ምን ይላል? ይፈጸማልና አለኝ። ምንድን ያለው ኢየሱስ መጥቶ አንስቻለሁ ሳይሆን አይነሳም፣ ትቀጠቀጣለህ። ነገር ግን የኔ ጸጋ ይበቃል። ከዱላው በላይ ማኖር የሚችል ጸጋ አለ። እንደውም ሲያደክሙ ቀጥቅጠው ሲጥሉ ተስፋ ቆርጠህ ወደቅኩ ይስትል የድካም ጊዜ ኃይሌ ባንተ ይገለጣል። መቼ ነው የሚገለጠው? ሰይጣንን ልክ ሲወጉት ማለት ነው። በኢየሱስ ነግር ያለው ምናምን ሲል ኃይል አያይም። ስትደክም አለው ኃይሌ ባንተ ምን ያደርጋል? ይገለጣል። መቼ ነው እግዚአብሔርን ኃይል የሚያየው? ሲደክም። ኦዚያን እደግፋለሁ ሲል እግዚአብሔርን ኃይል ምን አደረገው? ቀሰፈው። ደካማ ነኝ ስትልስ ከአንተ ጋር ይመጣል ኃይሉ። አይኔ አልችልም ስትልስ የእግዚአብሔር ኃይል አብሮህ ይመጣል። ስደክም ኃይሌ ባንተ በድካም ምን ያደርጋል? ይፈጸማል ወይም ይገለጣል አለው። ለምን? የእግዚአብሔር ኃይል ከሁኔታው በላይ ማኖር የሚችል ስለሆነ። እሺ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ። የማን ኃይል? አልሰማሁም። የክርስቶስ ኃይል ምን ይልብኝ ዘንድ? ያድርብኝ ዘንድ፣ ይኖርብኝ ዘንድ፣ ይቀመጥብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። በምኔ? በድካሜ ልመካ ምን እላለሁ? እወዳለሁ። ለምንድን ነው በድካም የምትመካው? የእግዚአብሔር ኃይል የክርስቶስ ኃይል በብዙ እኔ ውስጥ ምን ይል ዘንድ? ያድርብኝ ዘንድ፣ ይገለጥብኝ ዘንድ፣ ይኖርብኝ ዘንድ። እንደውም ያን ጊዜ
በማን መካለው አለ በድካሜ መካለ በፊት ድካሙ ያማረው ነበር በፊት በጠላት የሚደርስበት ነገር ያስቆስመው ነበር አሁን ግን ስታይሉን ቀየረና የእግዚአብሔር ድምጽ ወደ ህይወቱ ሲመጣ ንግግሩን ቀየረና በእግዚአብሔር ፊት ኦኬ ሚስጥሩ ገባኛል ከጠላት ቀጠና ወጥቼ ባንታይን መመካት ጀምርያል ስደክም እንደውም ባንተ ምን እላለሁ አለ እመካለሁ በድካሜ ምን አረጋለሁ እመካለሁ እስኪ በድካሜ ብሎ ባለመቻሌ አቅም ባለመኖሩ በእግዚአብሔር እመካለሁ የኔ ድካም የእግዚአብሔርን ኃይል ህይወቴ ላይ ይገልጣል ኦኬ አሁን ተነቃቂ ላርግዚካ ምን ላድርግ አንዳንድ ሰው በድካም ይመካ አሁን እኔ እንደውም ስደክም ነው ብሎ ሰነፍ መሆን አይደለም ሄሎ እንት ነው እኔ እኮ ድካማ ነኝ አንዳንድ ሰው እኔ እኮ ድካማ እኔ ድካማ ነኝ ብሎ ስንፍናውንም የራሱንም እንትን እዛውስ መክተት ይፈልጋል ኖ መጸለይ ፈልገ መጸለይ አቅም ስታጣ እየፈለክ መጸለይ አቅም ስታጣ እዛ ላይ ቆመ የእግዚአብሔር ጸጋ ባንተ ምን ያረጋል ይገለጣል ጌታ ሆይ መጸለይ ይፈልጋለሁ ግን እኔ ለመጸለይ አቅም የለኝም ያንን ማጸለይ የምትል በእኔ ውስጥ መጮ የምትል አንድ የእግዚአብሔር ኃይል አለ በእኔ ህይወት ምን በል እንደወደድክ ስራ ስትል ያን ጊዜ ስትደክም የእግዚአብሔር ኃይል አቅም ይሰጣል ኦኬ ማንበብ እየፈለክ ጌታ ሆይ ማንበብ እየፈለክ ይሄ ለታነብ ስትል መጥቶ ድፍስ ቃሉን እንዳናን ድፍስ ሲልብ ጌታ መጥቶ ድፍስ አለብኝ ማንበብ እፈልግ ነበር ግን ምን አለ ድፍስ አለ እንደሱ አይደል ምን ነው ላነብስል መጥ የሆነ ነገር መጥቶ ምን አለ ይጫጫነኛል እንላለን ታምናለ የሚጫነ እንዳለ ታምናለ አንተ አትጫነውም ለዛ ነው የእግዚአብሔር ጸጋ ላይ ስትታመን ግን የእግዚአብሔር ጸጋ የሚደፍስህን ይደፍሰዋል ከዛስ በልዩ ብቃትና ኃይል ማንበብ እንድትችል የእግዚአብሔር ኃይል ባንተ ህይወት ላይ ቃሉን ማንበብ እንድትችል በመንፈስ መስከር እንድትችል ጉልበት ይሆናል ሄሎ ስንፍና መደበቂያ አይደለም የእግዚአብሔር ጸጋ የስንፍናችን መደበቂያ እኔ ስራ አልፈልግም ይላል አንድ ሰው ግን ደግሞ ብር የለውም ተሰውጭ እስቲ ዛሬ 100 ብር አለሽ ነገ ደግሞ 50 ብር አለሽ እያለ የኖረ ለምን ስራ ሰራም ስትል እኔ ጌታ ተናግሮኛል አንተ ትውልድ ወደ አንተ ይጎርፋል ብሎኛል እየጠበቅኩት ነው ብዙ ስጦታ የተሸከሙ ሰዎች ወደ አንተ ይመጣሉ ብሎኛል የስራ በር ከፋች ነህ ብሎኛል ሰራተኛ አይደለም እኔ እንደውም ለሌሎች ነው ስራ መከፍተው ግድ የለም ወደዛ እንደርሳለን መጀመሪያ ብላ ስራና ብላ ከዛ ደግሞ ለሌሎች እንከፍታለን እንዴ አይነት የስንፍና መደበቂያ አይደለም የእግዚአብሔር ጸጋ የእግዚአብሔር ጸጋ ጳውሎስ ስደክም ያለው የት ነው ወንጌል እየሰራ ሲቀጠቀጥ እኮ ነው ቤቱ ቁጭ ቢል እኮ የሚያደክመው የለም የሚያደክመው ያለው እኮ ምትሰራ ሲሆን የሆነ ነገር ለማድረግ ስትነሳ የሚያደክመ ነገር አብሮ የሰይጣን መውጊያ አብሮ ካንተ ጋር ተጣብቆ የሆነ ነገር ለማድረግ ሲሞክር በቃን ያረባን ብለ ተስፋ እንዳቆርጥ በድካም ተመካ የእግዚአብሔር ኃይል የእግዚአብሔር ጸጋ ባንተ በድካም ምን ያረጋ ይገለጣል ኢየሱስ መቶ ምንድነው ያለው ኃይሌ በድካም ጌታ እኔ መስራት ስፈልግ እነዚህ ያስቸግሩኛል አንሳቸው ብዬ ሶስት የጸለይኩ እሱ ግን ምን አለ አታስብ ጸጋዬ ይበቃል በጣም አንተ ላይ ሲበረቱ አብሮ የሚበረታ ጸጋ አለ ሲቃወሙ ስር የሚያሰድር ጸጋ አለ ማቆም ሲፈልጉ የሚያሮ ጸጋ እስኪ አለ በል የእግዚአብሔርን ጸጋ ኤክስፒሪንስ ማድረግ የምንችለው በራሳችን ድካም ስንመካ ብቻ በራሳችን ድካም ምን ስንል ስንደካ ስንመካ እሺ ቀጥልልኝ ምን ይላል ስለዚህ ስለ ክርስቶስ በድካም ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል በጭንቀትም ምን ይለኛል አየ ስለ ክርስቶስ ኢየሱስ በድካሜ በጭንቀቴ በስደቴ ምን ያረጋኛል ደስ ይለኛል ለምን ስደክም ያን ጊዜ ምን ስለምን ኃይለኛ ነኝ ብርቱ ነኝ አቅም አገኛለሁ በጉልበቴ ምን እላለሁ እገለጣለሁ ቁጥር 11
بمن مكاتي موني هونيالو اوكي بمن مكاتي من هونيالو موني هونيالو اشي انانتا قد على جوين اشي انانتا انين لتامس اقنو يقبان برنا اشي انين منم بالهون كوان ننيوچو هاوريات بمنم الگول لمنا اوكي منم بالهون كوان ننيوچو هاوريات بمنم منا للم الگول لمنا برغت يا حواريانت ملكت بمخاكلاچو بملكتنا بدنق نجر بتامراتن بهولو تغست تدرج ببزو تغست مناله تدرج اشي اني راسي كالكبركوباچو اني راسي كالكبركوباچو كزي بقر كزي بقر كليلا ببيت كريستيان يا نساچو بتن بمن انكو نو كليلا ببيت كريستيان يا نساچو بتن بمن انكو يين بدلين يقربلوني اوكي يانساچوبت نجر قال من بلوني يقربلوني لمندن هنن باولوس يانساو يا قرنطوس بيت كريستيان بهاواريا باولوس يا هاواريان تري طياقي ادروبات سلنبره هاواريا يدلم بلو يامنو سلنبره اباكاچون من هوناچو نو مندن ياطفوت اندمكال فلغم كن جلت علاچوين جد يالاچوين اندمكا انانته ناچو تتمكاو كن بغيتا ودالو راي نو ممتاو كتمكاو جن بدكامي نممكاو لكناچو دكاماني جن سدكم يغزابر حيل كني غارال اي كليلوچو حوارياتوچ انانت كليلوچ بيت كريستيان بمن انساچو ني حواريا هوني انانت بماغلغلي انانت بمن ينساچو بت نغر ال منم اكو ياسنسكو باچو نغر يلم نغر جن يا حواريانت ماتامي من بلو الله بحيل باني تغلطال قطر 10 አምስት ጀምሮ እንዲላል ስሙት እኔ ግን ስለ ነፍሳቹ በብዙ ደስታ ገንዘብን እከፍላለሁ ራሴን እንኳን እከፍላለሁ ከመጠን ይልቅ በወዳቹ በዚህ ልክ ፍቅራቹ የሚያንስነውን ይሁን እንጂ እኔ አልከበርኩባችሁም ነገር ግን ሸንጋይ ሆኜ በተንኮል ያስኳችሁ ወድናንተ ከላኳችሁ በአንድስ እንኳን አታለልኳችሁን ቲቶም መከርኩት ከእርሱም ጋራ ወንድሙ ላኩት ቲቶስ አታለላችሁን በአንድ መንፈስ አልተመላለስንምን በአንድ ፍለጋስ አልተመላለስንምን ለእናንተ ስለራሳችን እንድንመለስ ሁሉ ጊዜ ይመስላችኋልን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ነገር ግን ወዳጆች እናንተ ልናጸናችሁ ሁሉን እናን ለናነጻችሁ ሁሉን እንናገራል ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል እኔም እንደምትወዱኝ ሳልሆን ታገኙኝ ይሆናል ብዬ እፈራለሁ ምናልባት ክርክር ቅናት ቁጣ አድመኝነትም ሐሜትም ማንሾካሾክም ኩራትም ሁከትም ይሆናል እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመው ኃጢአት ከሰሩት ስላደረጉት እርኩሰትና ዝሙት መዳራት ንሳ ካልገቡት ወገን ስለብዙዎች ምናልባት አዝናለሁ ብዬ ምን እላለሁ እፈራለሁ ኦኬ ስመካ በእናንተ መካከል ብትንቁኝም በተተቹኝም ችግር አለበት በትሉኝም እኔ ግን መመካበት አንድ ነገር አለኝ የእግዚአብሔር ጸጋ ኃይሌ በድካመ ምን ይላል ብሎኛል ይገለጣል ብሎኛል እንደውም ደግሞ ተውት ኃይሉ እናንተ የምትመኩበት ነገር ይኖርም አይኖርም በእኔ መመካት ባትችሉም ብትችሉም እኔ ግን አንድ መመካበት ነገር አለ በእግዚአብሔር ኃይል እመካለሁ ከዛ ሲከተልስ የምመካው በድካሜ ነው አይችልም ትሉኛላችሁ አዎ የእግዚአብሔር ጸጋ ግን ያስመካኛል አለመቻሌን ወደ ችሎታ የሚቀይር ድካሜን በብርታት የሚለውጥ የእግዚአብሔር ጸጋ ከማን ጋር አለ ከኔ ጋራ አለ በዚህ ቤት ድካም አለ አንድ ሰው የእግዚአብሔር ጸጋ ከእናንተ ጋር ያልቻላችሁበት የሆነ አቅጣጫ አለ አንዳንዴ ጸልያችሁ ያልተመለሰ ነገር አለ ሞክራችሁ አልሳካ ያለ ነገር አለ አንዳንድ ለምንመካበት ጌታ ሆይ ከድካሜ በቀር የምመካበት ነገር የለኝም በጣም የጸሎት ሶስ ቶንስ ወል ጌታ ሆይ በጸሎቴ በጣም ተደስቻለሁ ተብሎ በጸሎት ምን አይባልም አይማካ ለመጸለይ ደግሞ ጸጋ ይሰጣይ ማነ አንተ ነህ ኦኬ መጸለይ ባችሉስ እግዚአብሔር ጸጋው በእናንተ ያስጸልያችሁ ዘንድ መፍቀድ ስደክም ያን ጊዜ ምን እላለሁ የዳዊት ድንኳን የደካሞች ድንኳን ነች የዳዊት ድንኳን የተገፉ ሰዎች ድንኳን ነች የዳዊት ድንኳን ብርታታቸውን የማይገልጡባት ድንኳን ነች የዳዊት ድንኳን አቃፊ ድንኳን ነች አህዛብን አቅፋለች የኤዶምን ቅሬታ አቅፋለች ታቦቱን አቅፋለች በአንድ በታቦቱ አቅም በጋራ እንድናመልክ አቅም የሆነ ድንኳን ነው ስለዚህ የመጣ ነው በደም ስሙኝ ወደ እግዚአብሔር ድንኳን ነው ወደ ጌታችን ኢየሱስ ክርስቶስ ከታቦቱ ጋር አብረን ያለነው
ዛሬ አደከማችሁ ነገር በብርታት ይቀየራል። አንዳንድ የህይወታችን ደካማ ፓርት ሰው እንዳያቃቸው ምን ፈልጋቸው አሉ? አይደል? አንዳንድ ነገሮቻችን ሰው ጨርሶ እንዳይሰማቸው እኛ ብቻ ምንናቃቸው በሚስጥር ማንንም ሰው እንዳይሰማቸው አንዳንድ ጊዜ ሚስጥር የሚገልጥም ነብይ ምናምን ካለ ጌታ ሆይ እንዳታዋርደኝ እምንላቸው እነሱን ዛሬ ነካቸዋል ጌታ አልሰማውም ቆይ እናንተ በግላችሁ ሞክራችሁ ተስፋ ቆርጣችሁ ነው በቃ እንዲህ ነው ብላችሁ ጥግ በያዛችሁበት በዛቅጣጫ ላይ የእግዚአብሔር ጸጋ ዛሬ ያገኛችሁ የድካማችሁን ኃይል ሰብሮ በብርታቱ ያሻግራችሁ ከድካማችሁ በላይ የሚያኖር ብቃት ህይወታችሁ ላይ ይለቀቃል ሃሌሉያ አለ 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 በጣም የምናፍርበት ሰው እንዳይሰማ የምንፈልገው የግል የሆነ ማንንም ሰው የማያቀው ከግልችን ውጪ ለማንም ማን ተነፍሳት ደካማና ምናፍርበት ነገር አለ እሱን እግዚአብሔር ዛሬ ምናልባት በእናንተ አቅም ሞክራችሁ አልተሳካ ሊሆን ይችላል የእግዚአብሔር ጸጋ ግን ዛሬ ኃይል አለው አሁን የጌታን ስጋና ደም ስንወስድ ያንን ድካማችሁን ይነቅልላችሁ የእግዚአብሔር ኃይል ይተካዋል አረ ሃሌሉያ ጳውሎስ እንደዚህ አለ በጣም የምናፍርባቸውን ብልቶቻችንን አለ የበለጠ ክብር እንሰጣቸዋለን ዛሬ ልክ እንደሳ የተለየ ጸጋ የሚያስፈልገውን የድካማችሁን ኃይል እግዚአብሔር ዛሬ ይነካዋል አረ አሜን ይነካል በሉኝስ ድካሜን ይነካዋል በሉኝስ ሰው እንዳይሰማ የሰወራችሁትና በምን ቀን በምን ሰዓት እንዴት ባለው ሁኔታ እንደምትገላገሉ ግራ የገባችሁ ሰዎች ዛሬ እግዚአብሔር ጸጋ ያገኛችሁ አሜን መጽሐፍ ሲነግረን ሁለት ሰዎችን እናያለን መጽሐፍ ቅዱስ ላይ አንደኛው አብርሃም የሚባል አብርሃም አመነ ጽድቅ ሆኖ በተመሳሳይ አብርሃም በኖረበት ዘመን ላይ አንድ ሌላም ጻድቅ ነበር የሱ የወንድሙ ልጅ ስሙ ማን ነበር ሎጥ ሎጥም ጻድቅ ነበር ጻድቅ ሎጥም ማለት ነፍሱን አስጨንቆ ሚኖረው በመንደነው በጭንቀት ሁለቱም ግን ምንድናቸው ሁለት እዚህ ውስጥ ያለን ሁላችንም ምንድነን ጻድቅ ነን በክርስቶስ አምነን እኩል ጻድቀናል ግን አንዳንዱ እንደ አብርሃም ነው ፈገግ ይላል በጽድቁ እየተመካ በእግዚአብሔር ጸጋ ይገባል ይወጣል አንዳንዱ ደግሞ ጻድቅ ነው እንደ ሎጥ ለሚል ዛሬ ኃይል ይሆናል ያደከመ ያስጨነቀ ነገር ላይ እጅ ይመጣበታል የእግዚአብሔር የክብር እጅ ይመጣል ያስጨነቀን ይሰብራዋል ወደ ክብር ምዕራፍ ትገባለህ የረፍት ህይወት ይሆናል አሜን ጮና ዛሬ በለ እንደ አብርሃም በእረፍት ኖራል እንደ ሎጥ አልጨነቅም በሉኝ ጴጥሮስ መጣና ጻድቅ ነፍሱን አለ አስጨንቆ ነው ኖሯል በሚያዩ በሚሰሙ ነገር ነው ያለ የትግል ህይወት በጭንቀት ነበር ራሱን የጠበቀ አብርሃም ራስ ባይታችኋል ከአብርሃም ቤት እንግዶቹ ሲወጡ ወደ ሎጥ መንደር ነበር ሄዱት እና ሲሄዱ 50 ጻድቅ ካለ እምርልሃለሁ አለ በእሳት ሊያጠፋቸው ሲል ሰዶምና ጎሞራ ግን እንደምንም እየተደራደረ አብርሃም እስከ 10 ድረስ ወረደና 10 ጻድቅ ካለ አለ ምን እላለሁ እተዋለሁ ግን ወይ ከ10 በታች ከሆኑማ በቃ ለሽልሻቸው ብሎ አብርሃም ምልጃውን አቆመ እስከ 10 ወርዶ ነበር ከ10 በታች ምን አረጋለሁ በቃ ያው ይወድርከውን አርጋል ጌታ ኢየሱስ ግን ጻድቅ የለም አንድስ እንኳን በተባለበት አትሊስት እኮ አንድ ጻድቅ ነበር ለውጥ የሚባል ነበር እኮ አንድ ጻድቅ አብርሃም ግን ሲደራደር ምልጃ ሲማልድ እስከ አንድ ጻድቅ እንኳን አልወረደም እስከ አንድ ቢወርድ እግዚአብሔር እሺ አንድ ካለ ብሎ ሊተው እኮ ይችል ነበር ግን አንድ መጣ ጻድቅ የለም አንድስ እንኳን በተባለበት በዛ ዘመን ለደካሞች ብርታት የሚሆን ኢየሱስ ከቻላ ከዛስ አንድ ባልነበረበት ለሁላችን ጽድቅ ሆነ አንዱ ኢየሱስ ለሁላችን ምን ሆነ ዛሬም ልክ እንደዛ እየተጨነቃችሁ የምትወጡ የምትገቡ ኢኮኖሚ ነው የሚያስጨንቀ ኑሮ ነው የሚያስጨንቀ የትዳር ጉዳይ ነው የሚያስጨንቀ ብዙም የሚያስጨንቀን ነገር በህይወታችን ላይ አለ ግን እኛ ለውጦች አይደለንም ልክ እንደ አብርሃም ነን አልሰማም ልክ እንደማ ሁለቱም ጻድቅ ሆነው ግን አኗኗራቸው ይለያያል አብርሃም እንግዳ ይቀበላል የአብርሃሙን ስላሴ ያስገባል አብሮ ይበላል ይጠጣል የዛሬ አመት ልጅ ይመጣልሃል ይባላል ትንቢት ይሰማል ማሻካታ ከይላል ቤቱ ይሳቃል ምናምን ሎጥ ደግሞ ያለ በጭንቀት ነበር የኖረው
የጭንቀት ህይወት ዛሬ ይራገፋል። የእግዚአብሔር ኃይል ያስጨነቃችሁ ነገር ላይ ይነካዋል። ሰው እንዳይሰማባችሁ የደበቃችሁት ነገር ላይ ይነካዋል። እረፍት ይሆናል። ሃሌሉያ! ክብር ለዚህ ጌታ እናመጣለታለን። ሃሌሉያ!